እንኳን ለብርሃነ መስቀሉ አደረሳችሁ። ዛሬ መስቀል ነው። እንዴት ነው? እንኳን በሰላም አደረሰን። የአመት ሰው ደግሞ ይበለን። መስቀል የዳንበት ነው የሚያመለክተን። ይሄንን ነው ያለንን ነገር እንደዚህ ስርት አድርገን እንደዚህ ክትፏችንን ምናችንን አዘጋጅተን ቤት ያፈራውን ነገር አድርገን የምናከብርበት በዓል ነው። እኔ አሁን ክትፎ እየሰራሁ ነው። ችቦ የሚበራበት ክትፎ የሚበላ ያው ያለንን ነገር አዘጋጅተን በየቤታችን ተጠራርተን የምንመገብበት በዓል ነው። መስቀል ደግሞ መስቀሉ የተገኘበት ነው ተብሎ ነው ሁሉ አይነት ነገር በደንብ ተዘጋጅቶ እንደዚህ በባህል ምግብ። እኔ አሁን ጎመን በአይብ ነው ያዘጋጀሁት። ቤት ውስጥ ያለንን ነገር እናዘጋጃለን። ወጣችንን ደግሞ እንደዚህ ሰርተን መስቀል ወጥም ይበላል፣ ችግር የለውም። እንደዚህ ሰርተን ያለንን ነገር